የቆያችሁ የወልቂጤ ዩኒቨርሲቲ አንትሮፖሎጂ ሚድ ኤግዛም ፓርት ቱ ቪዲዮ እየተመልሻለሁ። ፓርት ዋን ቪዲዮ አለ፣ ያላያችሁት እሱ ማየት ትችላላችሁ። እና ለማስራት በሚመች መልክ ነው ያዘጋጀሁት። እናንተ ፈተና ወረቀት የምትፈልጉ ከሆነ እዚህ ጋር የቴሌግራም ቻናል አለ፣ እዛ ሙሉ ወረቀቶቹን የፈተና ወረቀቶቹን ማግኘት ትችላላችሁ። ወደ ጥያቄው፣ ሶስተኛ ቢፎር 15 ይርስ ዩዚንግ ሶሻል ሚዲያ ወዝ ኖት ኤ ፓርት ኦፍ ዘ ላይፍ ኦፍ ወርልድ ፖፑሌሽን። ምንድን ነው ጥያቄው? ኢንጀነራል ስነግራችሁ ከ15 ዓመት በፊት አብዛኛው ሰው ሶሻል ሚዲያ አይጠቀሙ ነበር። አሁን ላይ ግን አብዛኛው ሰው ሶሻል ሚዲያ እየተጠቀመ ነው። ይህ ለውጥ የካልቸር ካራክተሪስቲክ ውስጥ የትኛው ነው የሚያመለክተው ነው የሚለው። ካልቸር ሼርድ መሆኑ ነው፣ ዳይናሚክ መሆኑ ነው፣ ስታቲክ መሆኑ ነው፣ አዳፕቲቭ መሆኑ ነው የሚያመለክተው። ይህ ከ15 ዓመት በፊት ብዙ ሰው ሶሻል ሚዲያ አይጠቀም ነበር። አሁን ላይ ግን አብዛኛው ሰው ሶሻል ሚዲያ ይጠቀማል። ይህ የካልቸር ምን አይነት ፊቸር ነው የሚያመለክተው ነው የሚለው። ካልቸር ኢዝ ሼርድ የሚለው አይሆንም። ካልቸር ኢዝ ዳይናሚክ የሚለው ነው መልሱ የሚሆነው። ምክንያቱም የሆነ ጊዜ ላይ አይጠቀሙ ነበር እንደ ባህላቸው፣ አሁን ደግሞ መጠቀም ጀምሮ፣ ስለዚህ ባህላቸው ተቀየረ ማለት ነው። ይህ የካልቸር ባህልን ዳይናሚክ መሆኑን ነው የሚያመለክተው፣ ተቀያያሪ መሆኑን ነው የሚያመለክተው። ወደ ቀጣዩ ጥያቄ እናልፋለን። መልሱ ቢ ነው፣ ካልቸር ኢዝ ዳይናሚክ የሚለው ነው። እዚህ ጋ ሌሎች ምንጭ ያብራራላችሁ። ካልቸር ኢዝ ሼርድ የሚለው ካልቸር አንድን ካልቸር ባህል ነው ለማለት ቢያንስ በአንድ ሶሳይቲ ውስጥ የሚኖሩ ሁለት ሰዎች ያን ካልቸራል ትሪት መተግበር አለባቸው። ቢያንስ አንድን ጭፈራ ባህል ነው ለማለት ቢያንስ ሁለት ሰዎች ያንን ጭፈራ መተግበር ወይም መጨፈር አለባቸው። ካልቸር ስታቲክ የሚለው ካልቸር ፊቸር አለም። ካልቸር አዳፕቲቭ የሚለው ቢያንስ ጥቅም አለው ለማለት ፈልጎ ነው። አንድን ካልቸር ለአንድ ሶሳይቲ አዳፕቲቭ ነው ማለት ለዛ ሶሳይቲ ጥቅም አለው ለማለት ነው። ወደ ቀጣዩ ጥያቄ እናልፋለን። ዊች ዋን ኢዝ ኦድ ይላል። ኦርናመንትስ፣ አኒማል ቦንስ፣ ኮንስ፣ ፍራግመንትስ ኦፍ ፖተሪ ነን ይላል። እዚህ ጋ እነዚህ መልሱ የሚሆነው አኒማልስ ቦን ነው። አኒማል ቦንስ ነው የሚሆነው። ምንድነው ማቴሪያል ካልቸር በሶስት ክፍል ማየት እንችላለን። አርቲፋክትስ፣ ፊቸርስ እና ኢኮፋክት ብለን በሶስት ክፍል ማየት እንችላለን። እዚህ ጋር አርቲፋክት ውስጥ ፍራግመንትስ ኦፍ ፖተሪ፣ ኮይንስ፣ አሮ ሄድስ፣ ኦርናመንትስ፣ ቱልስ ይካትታል። እዚህ ጋር ደግሞ ኢኮፋክት ላይ እዚህ ጋር ሶይል፣ አኒማል ቦንስ፣ ፕላንት ሪሜንስ ይካትታል። እዚህ ጋር ጥያቄው ካያችሁት ኦርናመንት እንትን ውስጥ ነው፣ ኢኮ አርቲፋክት ነው የሚካተተው፣ አርቲፋክት ውስጥ ነው የሚካተተው። አኒማል ቦንስ ደግሞ ኢኮፋክት ውስጥ ነው የሚካተተው። ኮይን አርቲፋክት ውስጥ ነው የሚካተተው። ፍራግመንትስ ኦፍ ፖተሪ ደግሞ አርቲፋክት ውስጥ ነው የሚካተተው። ስለዚህ አኒማል ቦን ብቻ ኢኮፋክት ውስጥ ስለሚካተት ኦድ ነው ማለት ነው፣ የተለየ ነው። ስለዚህ መልሱ የሚሆነው ቢ ነው። አምስተኛ ጥያቄ ደርሰናል። ኤቭሪ ካልቸር ሃዝ ዲስቲንክቲቭ ላንጉዌጅ ዊዝ ኢትስ ኦን ሎጂካል ስትራክቸር ኤንድ ሴት ኦፍ ሩል ፎር ፑቲንግ ወርድስ ኤንድ ሳውንድ ቱጌዘር ፎር ፐርፐስ ኦፍ ኮሚኒኬቲንግ ዚስ ሊንጉስቲክ ስትራክቸር ፓተር ፎር ላንጉዌጅ ስተዲድ ባይ ዲስክሪፕቲቭ ሊንጉስቲክስ፣ ካልቸራል ሊንጉስቲክስ፣ ሶሾ ሊንጉስቲክስ፣ ሂስቶሪካል ሊንጉስቲክስ ይላል። አንትሮፖሎጂ አራት ሰፊሎች አሉት። ከነዛ ሰፊሎች መካከል አንደኛው ሊንጉስቲክ አንትሮፖሎጂ ነው። ሊንጉስቲክ አንትሮፖሎጂ ደግሞ እሱም ሰፊል ላለው ይካፈላል። ምንድነው ዲስክሪፕቲቭ ሊንጉስቲክስ ወይም ስትራክቸራል ሊንጉስቲክስ፣ ካልቸራል ሊንጉስቲክ እየተባለ ይከፈላል። ከነዚህ ውስጥ ስለ ላንጉዌጅ ወይም ስለ ሊንጉስቲክ ስትራክቸር የሚያጠናው ዲስክሪፕቲቭ ሊንጉስቲክስ ወይም ስትራክቸራል ሊንጉስቲክስ ነው። ስለ ላንጉዌጅ ስትራክቸር የሚያጠናው ስለ ሊንጉስቲክ ስትራክቸር የሚያጠናው ይሄኛው ዲስክሪፕቲቭ ሊንጉስቲክስ ወይም ሊንጉስቲክስ ስትራክቸራል ሊንጉስቲክስ ነው። ስለዚህ መልሱ የሚሆነው ይሄ ነው። ስድስተኛ ደርሰናል። ዊች አስፔክትስ ኦፍ ሂውማን ቢንግ ኢዝ ኖት ኢንክሉድ አንደር ካልቸር ዌን ዊ ሴይ ካልቸር ኢዝ ኦል ኢንኮምፓሲንግ። እነዚህ ከተዘረዘሩት አስፔክቶች መካከል ካልቸር ኦል ኢንኮምፓሲንግ፣ ካልቸር ሁሉም ነገር አጠቃሎ ይዛል በሚለው ውስጥ የማይካተው የትኛው ነው ይላል። ፊዚካል አስፔክት ነው። ፊዚካል አስፔክት ይካተታል። ሞራል አስፔክት ነው ይካተታል። ኢንቴሌክቹዋል አስፔክትም ይካተታል። አርቲስቲክ አስፔክትም ይካተታል። ስለዚህ መልሱ የሚሆነው ነን ነው። ምክንያቱም እነዚህ ሁሉም አስፔክቶች ካልቸር ኢዝ ኦል ኢንኮምፓሲንግ፣ ካልቸር ሁሉም ነገር አጠቃሎ ይዛል በሚለው ውስጥ ስለሚካተቱ መልሱ የሚሆነው ኢ ነን ነው የሚሆነው። መልሱ ኢ ነው።
One of the following is not correct about the reason for which practice of exogamy got approval. And now, exogamy no approval, yagin yibbet mkiniyat, mindin no no yumilo. Attraction between male and selezi approval, yagin yibbet mkiniyat, liyon yama yichilo, yitin yaw no no yumilo, unwa tino zichiga. Attraction between a male and a female are lost due to close relation in small groups. Attraction between siblings or cousin is impossible because of biological reason. A conception of a biological relation prevail among the members of the group. A marriage between siblings or cousin can cause biological problem in offspring. Which one of the following is not true about anthropology? So anthropology, like all of them, seeks to understand human being as whole organism who adapt to the environment through complex interaction of biology and culture. Like, no? Anthropology tries to study and explain a certain belief, practice, or institution of group or people in a other context. No, Milo, yeah, no. No, no, no. Malsum, can you tell me? Other context, no, Milo. سلازي سلا ليلوش سوتش باهل قامكو أسيات أنا براس هاتش كونتكست نو إن زيرون كونتكست نو إنجي إن أزر كونتكست عارلهم سلازي ملسومي هنا بينو it understand it does not make value judgment anthropology value judgment diagram it helps to understand the logic and justification behind group behavior and cultural practice سلا ليهم لكنو شكا بينو مكنياتهم anthropology tries to study and explain certain belief, practice, or institution of group of people in their own context. Relativism. In their own context, in other contexts. When you see Eiffel Tower, you think of France. When you see Pyramid, you think of Egypt. When you see London Bridge, you think of Great Britain because of they represent a certain community. This show culture is a symbolic. No, because that culture and in society, what kind of example? Pyramid Kayan, Gibson, we just made a mention. London, building Castle, Britain. No, we just made a mention. And in culture and in society, what kind of example? Symbolic. No, see no, Asranya respect for cultural difference involves the following: accepting cultural difference. Yeah, right now, accepting and respecting their culture. Yeah, like now, recognizing what is immoral, ethical, and acceptable. Yeah, like now, knowing that person own culture is merely culture. Yeah, like now, like now, and the Chenyo culture are go massive caral mukriatum, Buzu culture usalalu y carala malsumono dino malso. Short answer no. Discuss the two factors that contribute for development. So anthropology. Anthropology development contribute carago factors makal, uletano discuss argumino, chica, buzu factors mutkasichala, anthropology development contribute carago to makal, can one nyocho, nazinacho. Darwin theory of evolution, enlightenment nacho. سلا داروين توري اوف ايفولوشن بدلم سلام تاكو قالنا غراتم سلا انلايتمنت نيشن غير بالاچو انلايتمنت معناته ب 18ኛው ክፍለ ዘመን የነበረ ዋናነት ኢሮፕ ላይ ኢንተሌክቹዋል ሙቭመንት ነው እና ይህ انلايتمنت ለአንትሮፖሎጂ ዲቨሎፕመንት አስተዋጽኦ አርጓል እና ኮሎኒያሊዝም ብዙ አሉ ስለ አንትሮፖሎጂ ዲቨሎፕመንት ኮንትሪቢዩት አረጉ ፋክተሮች ከወራን በጣም ብዙ ናቸው ግን ሁለት ስለጠየቀ እነዚህ ሁለት ነገሮች ዋናኞቹ ናቸው What is the difference between ethnography and ethnology? Part one video What does it mean culture, universality, culture particularity, and culture generality? Give an example for all of them. ከባለፈ ቪዲዮ ጀምሬ በፓርት 1 ቪዲዮ በደም ስለአብራራሁት እናልፋለን ይሄ የመጨረሻ ነው ሚድ ኤግዛምቱ እስከዚህ ነበር ጥያቄው ሰብስክራይብ አድርጋችሁ ፈጣን የሆነ ቪዲዮ ሊደርሳችሁ ይችላል አመሰግናለሁ